በአንድ መንግስት ውስጥ ድራገኖች የተቆጣጠሩት ጫካ ነበር። አስፈሪዎቹ ድራገኖች የሰው ልጆችን በመብላት ረጅም ጊዜ ቆይተዋል። ራያን የተባለው ወርቃማ ድራጎን እንደ መሪ ከመጣ ጀምሮ ድራገኖቹ ሰላማዊ ሆኑ። ድራገኖች ሰዎች ወደዚህ ጫካ ሲመጡ ምግብ ለማግኘት ብቻ ነው። እኛን አይጎዱንም፣ እኛም እነሱን መጉዳት የለብንም። በዚያም ቀን የዚህ መንግስት ልዑል ላንደን ለአደን ጉዞ በዚህ ጫካ ውስጥ ሲያልፍ በድንገት ወርቃማ ድራገን በመንገዱ ላይ መጣ። እኔ የዚህ መንግስት ልዑል ላንደን ነኝ። እኔን ከጎዳኸኝ አባቴ ለድራገኖች ይቅርታ አያደርግም። ተረጋጋ እባክህ፣ እኔ ወንድሜን አልጎዳም። እኔ ራያን ነኝ፣ ወንድምህ ነኝ። ንጉሱና ንግስቷ በአንድ ጊዜ ጥላዊ ነበር፣ እናም ከድራገኖች ጋር አደግኩኝ። የእኔ ድራገን ወላጆች ሁሉን ነገር ነግረውኛል። አንተ ጫካ ውስጥ ከገባህበት ሰዓት አንስቶ ድራገን ጓደኞቼ እየተከታተሉ ነበር፣ እናም ነገሩኝ አንተ በዚህ እንደምታልፍ። የመጣሁት ወላጆቻችን አንድ ነገር እንድትነግርልኝ ልጠይቅ ነው። ይቅርታ አድርጌላቸዋለሁ፣ ድጋሚ ላያቸው እፈልጋለሁ። ውሸታም፣ አላምንህም። እንዴት እኔ ድራገን ወንድም ሊኖረኝ ይችላል? ደህና ካላመንከኝ ተመለስና ወላጆችን ጠይቅ። ወደ ቤተ መንግስቱም በተመለሰበት ጊዜ ላንደን ለንጉሱና ለንግስቷ የተፈጠረውን ሁሉ ነገራቸው። እነሱም በጣም ስሜታዊ ሆኑ። ላንደን፣ በእውነቱ አንተ ከመወለድ በፊት እኔና አባት ለረጅም ጊዜ መውለድ አልቻለም ነበር። በዚያም ጊዜ አንድ ፌሪ እናት እኛን ልትረዳን መጣች። እኔ ረዳችኋለሁ እና ንጉሱ በእነዚህ ታምራዊ ክኒኖች አማካኝነት ሁለት መንታ ልጆች ይኖሩታል። ነገር ግን ማስታወስ ይኖርብሻል፣ እነዚህን አስማታዊ ክኒኖች ህይወት ከሌላቸው ነገሮች ጋር እንዳታነካኪ። ግን በጣም ደስተኛ ስለነበርኩኝ የፌሪዋን ትዕዛዝ አልሰማዋትም። ከዚያም በድንገት ሾርባ በያዘ ሳህን ውስጥ ክኒኑ ወደቀብኝ። አንስቼም ከወሰድኩት በኋላ ክኒኑ ይመር ነበር። ሁለተኛው ክኒን ግን ይጣፍጣል። ከትንሽ ጊዜም በኋላ የመጀመሪያ ልጅ ወለድኩኝ። ስሙንም ራያን አልኩት። ነገር ግን እሱ አውሬ ነበረ፣ ወርቃማ ድራገን ነበር። ንጉሱና እኔም በጣም ስለፈራን ልንጥለው ወሰንን። ራያን፣ እኔ ንጉስ ነኝ። ድራገን ልጅ ሊኖረኝ አይችልም። እባክህ ይቅር በለኝ። ተስፋ አደርጋለሁ ሁለተኛው ሙሉ ለሙሉ ሰው እንደሚሆን። ንጉሱን ባላወቀበት ሁኔታ መልካምና ቅን ድራገን በቅርብ ሆኖ ሁሉን ነገር አውቋል። ከዚያም ጀምሮ ራያንን ሊያሳድገው ወሰደው። በኋላም የተወለደው ልዑል ሙሉ ለሙሉ ሰው ነበር፣ ላንደንም አሉት። እሱም አሁን እንዳለው ልዑል ላንደን ሆኖ አደገ። እኛ ለረጅም ጊዜ በዚህ ነገር ተጸጽተናል። ሰዎችንም እሱን በዚህ ሁሉ ጫካ ውስጥ እንዲፈልጉ ልከናል። ነገር ግን ስለ ራያን ምንም ዜና የለም። ለረጅም ጊዜ እኮ ጠፍቶብናል። አሁን እሱ ይቅር ካለና ሊገናኘን በድጋሚ ሞከረ። ስለዚህ ወርቃማውን ድራገን ራያንን ለማግኘት የእነሱ ቤተሰቦች በጋራ ወደ ጫካው ሄዱ። ባልተጠበቀ ሁኔታ ግን እነሱ ሌላ ጨካኝ ድራገን መንገዳቸውን ዘጋባቸው። ልክ ሲርበኝ ሶስታችሁ እጅ ለመስጠት መጣችሁ። ለታላቁ ጄስ ምግብ መሆን እኮ ለእናንተም ክብር ነው። ቆይ እኛ ወርቃማውን ድራገን ራያንን ፈልገን የመጣ ነው። ምንነግረው ጠቃሚ ነገር አለን። ራያን ደግሞ እናንተ ድራገኖች ከሰው ልጆች ጋር በሰላም ለመኖር አልተስማማችሁም? ለምንድን ነው እኛን ያለምንም ምክንያት የምታጠቃን? የተረገመ ህግ! እኔ ሰዎችን በጣም ነው የምጠላው። ቆይ ተመልከች፣ በእርግጠኝነት የድራገኖቹ መሪ ሆናለሁ። ለራሴም አዲስ ህጎችን አጸድቃለሁ። አይጨንቀኝም። አሁን እበላችኋለሁ ሁላችሁንም። ጄስ አቁም! ሁሉም ድራገኖች እኮ በእኔ ጥያቄ መሰረት ከሰው ልጆች ጋር በሰላም ለመኖር ተስማምተዋል። አንተ ህጉን ለመጣስ ደፈርክ። ጄስም በጣም ተናደደ። ፈቃደኛም አልነበረም። ምንም ማድረግም ስለማይችል ተናዶ ሄደ። አንተ ከድራገኖች ጋር በታማኝነትና በሰብአዊነት እየኖርክ ከእኛ ጋር እንዴት በሰላም መኖር እንደሚችሉ አሳምናቸዋል። ጥሩ ስራ ራያን። ራያን አዝናለው ልጅ እያለ ስለጣልን።
አሁን ወደ እኔ ተመለስ፣ ልክስህም እችላለሁ። እኔም እኮ ወደ ሰው ልጅ ዓለም መመለስ ፈልጋለሁ። ነገር ግን የእኔ አስፈሪ ገጽታ ሁሉም ሰው ሮጦ እንዲሸሽ ያደርገዋል። ራያን፣ እኛ ሁሉንም እናሳምናቸዋለን፣ ይቀበለዋል። ወደ ቤት ተመለስ። ራያንም ድራገኖቹን ተሰናበተ። የንጉሳዊ ቤተሰቡንም ተከትሎ ወደ ቤተ መንግስቱ ሄደ። እሱም ጥሩ አቀባበል አደረጉለት። ነገር ግን ሁሉም ሰው እሱን ፈርቶ ነበር። ወርቃማውን ድራገንም እየሸሸ ነበር። እሱም በጣም አዘነ። እንዴት የእነሱን ጸባይ መቀየር እንዳለበትም አያውቅም። አንድ ቀን ግን መጥፎ አዳኞች በጫካው ውስጥ መጡ። ድራገኖችንም ማጥቃት ጀመሩ። ይሁንና የሰው ልጅ ቀስትና ጦር የድራገኖቹን ቆዳ ምንም ሊያደርጋቸው አይችልም። ምን እያደረጋችሁ ነው ሰዎች? ጦርነት ፈለጋችሁ እንዴ? ባልተጠበቀ ሁኔታ የአዳኞቹ መሪ ከሆነ ቦታ ያመጣው የሰላ ጥፍር ነበረው። እሱም አለመ፣ ድራገኑንም ጎዳው። ድራገኑም ፈርቶ እየሮጠ ሄደ። ድራገኖቹም ይህንን ዜና ሲሰሙ በጣም ተቆጡ። ምን ሰው ልጅ እኛን መጀመሪያ ለማጥቃት ደፈረ? እኛ እኮ ከእነሱ ጋር በሰላም ለመኖር ነበር የፈለግ ነው። ነገር ግን እነሱ እኛን እንደዚህ ያደረጉን፣ በአግባቡ መልስ መስጠት አለብን። ሁሉም የሰው ልጆች መጥፎ ናቸው፣ ራያንም ጨምሮ። እሱ ድራገኖች ከሰው ልጆች ጋር በሰላም ይኑሩ ነበር ያለው። በቃ እሱ ወደ ቤተሰቡ መመለስ እንዲችል ነው። እሱም ያሰበው የራሱን ጥቅም ብቻ ነው። ድራገኖችንም ተወ። እጽዋት በመብላት እንድንሰቃይና በሰው ልጆች እንድንጠቃ አደረገን። ጄስ ልክ ነው። ራያንን ከዚህ በኋላ አንሰማውም። ምንም ሰላም የለም ከሰው ልጆች ጋር ከዚህ በኋላ እናጠቃቸዋለን። ጄስም መሪ ሆነ። በጫካ ውስጥም ያለውን በሰፈር ውስጥም ያለውን እንኳን እየፈለጉ ማጥቃት ጀመሩ። በሰው ልጆችም ዓለም ላይ ጭንቀት ተፈጠረ። መጥፎ ዜና አለን። ድራገኖችን በፍጥነት ማስቆም አለብን። አደገኛ ነው። ድራገኖች እኮ ከቁጥጥር ውጭ ናቸው። እኔ ብቻ ነኝ ላስቆማቸው የምችለው። በድጋሚ በሁለቱ ጎራዎች መካከል የተፈጠረውን ጥላቻ ለማብረድ እሞክራለሁ። እንደ እኔ ለምን ይህ እንደተፈጠረ በፍጥነት ምክንያቱን ፈልግ። ድራገኖች ተረጋጉ። የሰው ልጆችን ከዚህ በኋላ እናጥቃ። መጥፎዎቹና ጦርነቱ የሚያካሄዱት ትንሽ ናቸው። ራያን ከዚህ በኋላ እናምንህም። አንተ ድራገኖቹን ለግል ጥቅም ተውክ። ራያን ዞር በል። አይሆንም፣ እባካችሁ እመኑኝ። እኔ ሁልጊዜ ከድራገኖች ጋር ነኝ። እኔ እኮ ድራገን ነኝ። ይበቃል ራያን፣ ከዚህ በኋላ መሪ አይደለም፣ እኔ ነኝ መሪው። እንዳንተ ያለ ከሃዲ መገፍተር ስራዬ ነው። ጄስም ባለው ጥንካሬ ሁሉ ራያንን ለማጥቃት ተጠቀመ። ግን ራያን አፈገፈገ። መልሶም ሳይፋለመው ጥቃቱን ለመከላከል ሞከረ። ጄስ የቻልከውን ሞክር። ቀስ በቀስም ጄስ በድራገኑ ቡድን ድጋፍ ተሰጠው። ድጋፉም ረድቶት ብልጫ አገኘ። እሱም ራያንን ወደ ከፍታው ገፋው። አሁን ጦርነቱን የሚጨርስበት ጊዜ ነው። ላደረከው ሁሉ ትከፍላለህ ራያን። ቆይ አቁም። ሰዎች ጦርነት አላስነሱም። እኔ ማስረጃ አለኝ። ይህ የአዳኞቹ መሪ ነው የድራገኖቹን አባል ያጠቃው። እሱ ነው በምስጢራዊ ጥፍር እኔን ያቆሰለኝ። እኔ የምከተለው ያስፈሪውን ድራገን ትእዛዝ ብቻ ነው። እሱ እንዳለኝ እሱ ጄስ ነው። እሱ ነው እኔ መጀመሪያ ድራገኖችን እንዳጠቃ የነገረኝ። እሱ ሙሉ መንጋው ወርቃማው ድራገንን እንዲያባረር ማሳመን እንደሚፈልግና የድራገኖቹ መሪ በመሆን የሰው ልጆች ላይ ጥቃት ማንሳት እንደሚፈልግ ነግሮኛል። ውሸቱን ነው። መጥፎ ሰዎች እኔን እየወቀሱኝ ነው። አትመኗቸው። በዚህ ጊዜ ድራገኖቹ እምነታቸው ወደ ጥርጣሬ ተለወጠ። ማንን እንደሚያምኑም አላወቁም። ማስረጃ አለኝ። እስካሁን ድረስ ድራገኑን ያቆሰለው መሳሪያ አለኝ። ሁሉም ሰው ይህንን ጥፍር ተመልከቱ። እሱ ነው እነዚህን ጥፍሮች የሰጠኝ። አንተ የሰው ልጅን ቀስትና ጦር ይዘህ ድራገንን ልታጠቃ ነው? ለእኛ ድራገኖችን እኮ ምንም አያደርገንም። ስለዚህ ምን ላድርግ? የኔን ጥፍሮች ተጠቀም። የድራገን ጥፍር ብቻ ነው የድራገንን መከላከያ ሊጎዳ የሚችለው። ታሪኩንም ሲያውቁ ጄስን በጥርጣሬ ተመለከቱት። የጄስ ጥፍሮችም እንዳልነበሩ አስተዋሉ። ጄስ፣ ያንተ እግር ላይ ብቻ ነው ጥፍር የሌለው። ማብራሪያ ስጠን። እኔ ይህ አዎ እኔ ነኝ። በቃ
እናንተ ሰዎች ደደብናችሁ ራያንን ተሰማላችሁ። ከሰው ልጆች ጋር በሰላም መኖር እንዴት ያስቃል? በቃ ተጋለጠ። ይህ ሁሉ የጄስ ሴራ ነበር። እኛ እሱን ሰማ ነው፣ ራያንንም አባረር ነው። አንተ የራስህን አላማ ለማሳካት ስትል ጓደኛ ድራገኖችን ለመጉዳት ደፈርክ። ጄስ፣ ሰላም እኮ በሁለቱም በኩል የጋራ ጥቅምን ያመጣል። በጋራ ጫካውን እንጠብቃለን እናለማለን። ግን አንተ ሁሉንም ለማጥፋት ፈለግ። እኔ እኮ ድራገኖች እንደ ሁለተኛ ቤተሰብ ያደርጌ ወስጄ ነበር። ማንም እነሱን ለመጥፎ ተግባር እንዲጠቀም አልፈቀድኩም። ወሳኙም ጦርነት በድራገኖቹ በአስፈሪ ሁኔታ ተከናወነ። እሳት በመልቀቅም በአስፈሪ ሁኔታ እያንዳንዳቸው በከፍታው ላይ አጠቁ። ጄስም እግሩ ስር የነበረውን ቁልል አፈር ተጠቅሞ ራያን ፊት ላይ ወጣበት። ወደ ሲኦል ሂድ ራያን። አይሆንም፣ አንተ ነው የምትሄደው። በጣም አሪፍ፣ ራያን አሸነፈ። ራያንም ካሸነፈ በኋላ ፌሪዋ በፊት ለፊቱ መጣች። ራያን፣ አንተ በእናት ስህተት ምክንያት ከድራገኖች ጋር ከልጅነት ጀምሮ ኖረሃል። ይሁንና በድራገኖችና በሰዎች መካከል የሰላም መልእክተኛ እስከ መሆን ድረስ አንተ በጣም መልካም ነህ። አሁን አንድ ጊዜ እንደነበርከው ሰው እንድትሆን እረዳሃለሁ። ላመሰግንሽ እወዳለሁ ፌሪ። በደስታም ራያንን እንኳን ደስ አለ በማለት ድራገኖቹን ተሰናብተው ወደ መንግስቱ ተመለሱ። ሰዎችም ስለዚህ ያወቁ፣ ራያንንም እንደ ጀግና ተቀበሉት። ከዚያም ጀምሮ በሙሉ መንግስቱ በሰላሙ ተደሰተ። ንጉሳዊ ቤተሰቡን በደስታ መኖር ጀመረ። አዲስ ንጉስ ይነግሳል። እኔ አመሰግናለሁ። ይህ በእውነት የብልህ ንጉስ መገለጫ ነው። የተሳሳተ ሰውም በእውነቱ አልመረጥኩም። እንኳን ደስ አለዎት ክቡርነቶ። የእርስ በርስ ፍልሚያውም ከትንሽ ደቂቃዎች በኋላ አበቃ። ሌሎችም ወታደሮች ከልባቸው በመጨ እንዲያከብሩትና እንዲገዙለት ይህ ነገር በቂ ነበር።